6 ቢሊዮን ብር የደንበኞችና የራሱ የኢትዮጵያ ንግድ ባንክ መበዝበሩን ይህም በውጭ ባለ የፋኖ ደጋፊ ምናምን የሚል ዜና አየሁ ማለት ነው። አሁን የኢትዮጵያ ንግድ ባንክ ስታፍ በግለሰብ ደረጃ እንደዚህ ስም እየጠቀሰ ምናምን የሚያወራው ነገር ምንድን ነው የሚል ነገር ያስኩና፣ ይሄ እንግዲህ ትክክለኛ የባንኩ አካውንት ነው አይደለም የሚለውን ነገር ለማጣራት አብዩ ታደሰ ጋር በውስጥ በኩል ጻፍኩለት ማለት ነው። አብዩ ታደሰ የኢትዮጵያ ንግድ ባንክ ፒአር ውስጥ ያለ ሰው ነው። እሱ ጋር ቀጥታ በውስጥ መስመር በኩል ስልክለት ከ600,000 በላይ ተከታይ ያሉት ትክክለኛውን የኢትዮጵያ ንግድ ባንክ ኦፊሻል ፔጁን ላከልኝ ማለት ነው። እና አሁን ብዙ ሰው የዜና ምንጩን ማስተካከል መቻል አለበት ማለት ነው። ምክንያቱም የኢትዮጵያ ንግድ ባንክ ሎጎ እና የኢትዮጵያ ንግድ ባንክ የሚል ስም ስላለው ብቻ እዛ ላይ የሚዘገበው ነገር ጠቅላላ ትክክል ነው ማለት አይደለም። እና ትክክለኛው ገጽ ይሄኛው ነው። እዚህኛው ላይ ስትገቡ ራሱ ከ14 ሰዓት በፊት አብዴት ያደረጉት ዜና ያው ስለ ብዙ ትዕግስታችሁ እጅግ አድርገን እናመሰግናለን የሚልና ከዚህ ቀጥሎ የማቀርብላችሁ ዜና ነው። ከዛ ውጪ ምንም የተፈጠረ ነገር የለም። ስለዚህ አንደኛው ችግር ምንድን ነው? የሌለ ወሬ ፈጥሮ ያው ብዥታ መፍጠርም ግርግር መፍጠርም የሚፈልግ ግሩፕ አለ። እኔ ይሄኛውን መንገድ አልመርጠውም። ምክንያቱም በረብሻ ባለመረጋጋት የሚፈጠር ምንም ነገር የለም። ባንኩ የራሱ ችግር አለበት። ያንን ችግር ራሱ ባንኩ ማስተካከል መቻል አለበት። በትክክለኛው ገጹ ደግሞ የሚለቃቸውን መረጃዎች መጠቀም መቻል አለብን። ከዛ ውጪ እንደገና ሌላ ተጨማሪ ቀውስ መፍጠርና እሱን ማራገብ ያለብን አይመስለኝም። ምናልባት በዚህ ጉዳይ ላይ አንተ ምን አገባህ ምናምን ምናምን፣ ይሄ ደግሞ ትክክለኛ የሆነ አስተያየት አይደለም። እና ሁላችንም ትክክለኛውን መረጃ ብቻ እየተለዋወጥን ለሀገራችንም መረጋጋት፣ ምክንያቱም አንዳንድ ጊዜ አሁን ያኛው 6 ቢሊዮን ብር ኪሳራ የሚለው ነገር እና ወሬውን ደግሞ ስትመለከቱት የሚለው የደንበኞችና የባንኩ ብር እንደተዘረፈ ነው የሚያወራው። እና ብዙ ሰው አምኖታል ያንን አካውንት። የኢትዮጵያ ንግድ ባንክ ትክክለኛ አካውንት 651 ሺህ ተከታዮች ያሉት ነው። እሱ እንግዲህ መጨረሻ ላይ ያለው የ2015 አንድ ዜና አለው። ከዛ በኋላ ግን 14 ሰዓት በፊት ለውድ የባንካችን ደንበኞች የዲጂታል ባንክ አገልግሎት ሙሉ በሙሉ መጀመሩን እንገልጻለን የሚል ዜና አለው። በሲስተም ችግር ምክንያት በባንኩ አገልግሎቶች ላይ ማለትም በቅርንጫፎች፣ በኢንተርኔት ባንኪንግ፣ በሞባይል ባንኪንግ እንዲሁም በሲቢኢ ብር የአገልግሎት መቋረጥ አጋጥሞ እንደነበር መግለጻችን ይታወቃል። በቅርንጫፍና በኤቲኤም የሚሰጡ አገልግሎቶች ቀደም ብለው መጀመራቸውን ያሳወቀ ሲሆን አሁን ደግሞ በዲጂታል የሚሰጡ የባንክ አገልግሎቶች ሙሉ በሙሉ መጀመራቸውን እናሳውቃለን። ውድ ደንበኞቻችን በትዕግስት ስለጠበቃችሁን እያመሰገንን ለተፈጠረው የአገልግሎት መስተጓጎል በድጋሚ ይቅርታ እንጠይቃለን ይላል። ይሄ እንግዲህ ከዋናው የሲቢኢ ስታፍ አብዩ ታደሰ በሱ መሰረት ትክክለኛውም የኮሜርሻል ባንክ ኦፍ ኢትዮጵያ በፌስቡክ በኩል ኮንፈርም የተደረገ ምልክት ያለበት ነው። ኮሜንታችሁን እና ይሄ ደግሞ መረጃ ለብዙ ሰዎች እንዲደርስ ሼር እንድታደርጉ ጠይቃለሁ። አመሰግናለሁ።